ፈተናዎችን ከኩረጃ ለማውጣት በሚል በዩኒቨርሲቲዎች የተሰጠው የ12ኛ ክፍል ፈተና ውጤት ይዞት የወጣው ሀቅ እንደ ሀገር የትምህርት ስርዓቱ ችግር ላይ መውደቁን ያሳየ ነው። የ2014 ዓ.ም የ12ኛ ክፍል ፈተና ከወሰዱት 896052 ተማሪዎች መካከል 29909 ተማሪዎች ብቻ ከ50% በላይ ማምጣታቸውን የትምህርት ሚኒስቴር ባሳለፍነው ሳምንት ይፋ ማድረጉ የሚታወስ ነው። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የከፍተኛ ትምህርት ልማት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ እነዚህ ተማሪዎች የዚህ ትውልድ የዩኒቨርሲቲ ተማሪዎች ብለዋቸዋል። አሁን እኔ እናንተ ባለንበት ጄኔሬሽን የመጀመሪያዎቹ የዩኒቨርሲቲ ተማሪዎች ይሆናሉ። የመጀመሪያዎቹ የኢትዮጵያ የዩኒቨርሲቲ ተማሪዎች ይሆናሉ ማለት በራሳቸው ልፋት አልፎ አነስተኛውን 50% አሟልቶ ዩኒቨርሲቲ የሚሄዱ የዩኒቨርሲቲ ትምህርትም ሳይቸግራቸው ተምረው ትምርታቸው ላይ ትኩረት አድርገው መመረቅና ለዚህ ሀገር አቅም መሆን የሚችሉት የመጀመሪያዎቹ ትውልድ ነኝ ናቸው። ከነዚህ ተማሪዎች ውጪ ያሉት 866050 በታች ያመጡ ተማሪዎች እጣፋንታስ ምን ይሆን የሚል ጥያቄ ያቀረብንላቸው ሚኒስተር ዴታው ሶስት አማራጭ አሏቸው ብለዋል። ከነዚህ ውስጥ አንዱም በመንግስት ውሳኔ መሰረት በሚወሰን ነጥብ እጩ የመጀመሪያ አመት ተማሪ መሆን ነው። አንድ ድልን ሞክርና የተወሰኑ ተማሪዎችን በመንግስት ተቋማት ዩኒቨርሲቲ እንደገቡ ግን ገና ፍሬሽማን እንዳልሆኑ እንቀበል። መቁረጫ ነጥብ ሌላው ደግሞ በራሳቸው ከፍሎ በግል ተቋማት እንደዚሁ ሬሜዲያል ተከታትለው ካሳኩ ወደ ፍሬሽማን የሚገቡበትን እድል እንፍጠርላቸው። ሊገቡ ይችሉ የነበሩ በአንድ ወይ በሌላ ምክንያት 50% ያላሟሉትን እንዳናጣቸው እንደዜጋ እሱን እድል መፍጠር ጥሩ ነው። ይሄ ለአንድ ጊዜ የሚሆን የአንድ ጊዜ ውሳኔ ብቻ ሆኖ ማለት ነው። እንዴት ነው የሚተገበረው? እነኚህ ተማሪዎች የፍሬሽማን እጩ ተማሪዎች ናቸው። ሚኒስትር ዴኤታው እንደተናገሩት ሌሎቹ ሁለት አማራጮች በግል በመፈተን ዩኒቨርሲቲ ለመግባት የሚያስችል ውጤት ማምጣት ወይም በፍላጎት ወይም ምርጫቸው የቴክኒክና ሙያ ስልጠናን መውሰድ ነው። ከ50 በታች ካመጡ ተማሪዎች ውስጥ በዩኒቨርሲቲ የመቀበል አቅም ስሌት መሰረት እጩ የመጀመሪያ አመት ተማሪዎች በእጩነት ወደ ዩኒቨርሲቲ የሚገቡበት ነጥብ መቼ ይፋ ይሆናል የሚል ጥያቄም ቀርቦላቸው ይህን ምላሽ ሰጥተውናል። 10 ቀን ባልወለጠ ጊዜ ውስጥ ይሄንን ለህዝብ ይፋ እናደርጋለን። በአስር ቀን ውስጥ የትኞቹ ተማሪዎች እጩ በመንግስት ተቋማት ሂደው እንደ ስኮላርሺፕ ተማሪ ዶርም ይዘው ምግብ ቀርቦላቸው በቅተው ለሚቀጥለው አመት ፍሬሽማን የመሆን እድል ይሰጣቸዋል፣ ሌሎች ደግሞ በሌሎች አማራጮች ይማራሉ የሚለውን ጉዳይ ቢገፋ በአስር ቀን ውስጥ ማወቅ አለብን፣ ቢከፋ ደግሞ በ15 ቀን ውስጥ ማወቅ አለብን። ሚኒስትር ዴኤታው የ2014 የ12ኛ ክፍል ማጠቃለያ ፈተና የተማሪዎችን ውጤት እንደ ሀገር በትምህርት ስርዓት ውስጥ ያለንበትን ደረጃና አለባብሰን ያለፍነውን ምስጢር ያጋለጠ መሆኑን በማንሳት ችግሩ የጋራ መፍትሄውም በጋራ የሚመጣ ነው ብለዋል። አንዱ ራሳችንን ያሞኘን የቆየ ነው። አንዱ የሚመስለኝ እሱ። ሁለተኛ ግን በጋራ ተባብረን ትምህርት አሁን የደረሰበት ደረጃ ያክል ጎትተን ጥለነዋል። ስለዚህ ትውልዱ ይገባ የነበረውን ትምህርት ያለው ጥራት ያለው ትምህርት ለመስጠት የበኩላችንን አላደረግንም። የሚነግረን ተማሪዎቻችን ትምህርት ላይ ስለሚያጠፉት ጊዜ፣ ስለ ትምህርት ስለሰጡት ትኩረት የሚነግረን መምህራኖቻችን ያዘጋጀንበት፣ ያሰማራንበት፣ ያተጋንበት፣ ተጠያቂነትን ያረጋገጥንበት የሚነግረን የትምህርት መዋቅሩ ስለ ትምህርት ጥራት መውደቅ ያለበትን ኃላፊነት በምን ያክል እንደዘነጋ የሚያሳይ፣ እንደ ሀገር ደግሞ ቀጣዩን ትውልድ ትምህርት እንደ ነገሩ ሆኖ 12ኛ ይጨርስ ወይስ ተምሮ ይጨርስ የሚለው ላይ የተከተልነው ያደረ የረጅም ጊዜ ሂሳብ ነው።